يا اجر كوسو عالم بزرنوش يتامسا يجنال تللك اسمنا زنايا لاتشو بكوداك علاماتشو بشا يزرن نتت اكات يميغاتماتشو يا اجر كوسيتش اوتوش اهولي يتبركتو يجنالو بريال مدريد بيت دنك بكاتن اياس هيا يميغنو فينيسيس اهون مدرس بزرنوش يميدرس بيت اكات يتبركتا يجنال يسون يزرن تتقاتن تكتلو تللق اي عالماتشن يا اغر كواس تجواتوش كغنو سلمهوناتشو اي اسمو يغنيالو نزي تجواتوش ما ناتشو بمرجاتشن بزرزر يزنال كزيهو قداي سانوطا فينسياس لا يزرنين تتقات اندي فتسام بد يتبابرو قلسابوش بأسر اي تكتو يغنيالو بزيهم قداي لاي مرجاو عالن بدانين نتلاي يتسام رو گله سبوچم اسر يتكنا نبو يگنيالو يزي تچواچ گوداي اهون منناگاگريا يهونه يگنيال يمانچستر سيتي اينون پارليس لاي مادرگ چلوال بپاريس اند تچواچ ياگنيو يمسلالو كودا پاريس يتگنياو لمانچستر سيتيوچ طرو يتبالو تچواچ مان نو سلازيهم گوداي تسمالاچو رافان بالفو سامنت يزرن نتق آتسلا درسبت يهاجرو لج عند قداي يفا عدرقوال من بلوي هون هن نمت سمالاتو غارديولا بزونا غروش لاي يتنا غرانو بتالي بيب غارديولا يه مانشستر سيتيو كفاينانشال قدايوش غارس لغبابت وزقب يفا يادرقو مرجا يه بيتوست قويتاون يوسن اللتال يتبالا يگنيال من يميس قطعتنا نگر تنا غروي هون بمرجاچن تكاتوال هولتو يه تايلاند تجواجوش يه سدست ورات قطعت تلالفو باچوال من ادرگو انزي هولت يه تايلاند تجواجوشس انما ناچو بمرجاچن تكاتوال ليلانيو اسگراميو قداي يه كريستيانو رونالدو ني ملكتال كريستيانو رونالدو اهونم يه علماچن حيالو تجواجنتون اياس مسكرا يگنيال ريكاردوشن اياس مزگبه يه سبابرا يگنيال سلا عديسو يه كريستيانو رونالدو ريكاردن سمالا كلونم كهولو سبورتاتشن متادم تشلالاتشو لايك شير سبسكرايب مادرقي تشلال ودى إلتو يمجمريا ودى درقنو مرجاتشن النالفالن فينسياسن يملكتال بريال مادريدو فينسياس لايك تسنزرو يزرين تقاتقار بتيازة سوست سووش تاسروال يهنن يفا يادرقو يسبين بوليس نو سوست سووشن بريال مادريدو تجواج بفينسياس جونيور لاي بسنزروت يزرين سدب ترطرعشوال لو كزابوهالا لما تارات جيزي اسفل لغنيال بمالتنو ود اسر انديامرو يادرقاتشو سوستو تطرطاريوش بريال مادريد قولف تجواج لاي يزرين تقات سنزروال تبلو يتطرطارو ناتشو تطرطاريوشو بأدمي كاسرا سمنتس كهاي عند يميقمتو اند هون يا بوليس مزقب يا سايا لينن يا بوليس مزقب تكتلو ني بچا አይደሉም ሌሎችን መታሰር አለባቸው የሚል ድምጽ እየተሰማ ነው የሚገኘው ከተጫዋቹ ላይ ከደረሰው የዘረኝነት ጥቃት ተከትሎ ሌሎች የእግር ኳስ ተጫዋቾች አሁን ድምጻቸውን እያሰሙ ከጎኑ ስለመሆናቸው እያሳዩ ይገኛሉ ከነዛ መካከለ ደግሞ ራፊሃን አንዱ ነው ራፊሃን በሀገሩ ልጅ ላይ ለደረሰበት የዘረኝነት ጥቃት ከጎን ነኝ እኔም ጥቁር ነኝ የሚል መልእክት ያለውን ጽሑፍ ቲሸርቱ ላይ ለብሶ በትልቁ ጨዋታ ላይ ተካፍሎ ለሁሉም አሳይቷል ከጎኑ ስለመሆኑንም ያስመሰከረ ነው የሚገኘው ከዚህ የዘረኝነት ጥቃት ሰለባ ከሆነው ተጫዋች ጎን የሆኑት ደግሞ በህይወት ያሉ አሁንም ድረስ እየተጫወቱ ያሉ ተጫዋቾች አይደሉም የፔፔ ልጅ ኬሊ ክሪስቲና ዝምታዋን ሰብራለች የአባቷ ልጅ ሆነችው የፔሌ ልጅ ኬሊ
ከተጫዋቹ የዘረኝነት ሰለባ ከሆነ በኋላ ለመጀመሪያ ጊዜ ነው ድምጿን ያሰማቸው። አባቴ ዘረኝነትን አጥብቆ ይቃወማል። ዘረኝነት ምን ያህል ትግል እንደሚፈልግ አቃለው። ስለዚህ ዝም አልልም የአባቴ ልጅ ነኝ ብላለች። በተለይ ከአባቷ የቀብር ስነ ስርዓት ጋር ተያይዞ የተገባላትን ቃልም አስታውሳ ነው ይሄንን ንግግር ያደረገችው። በአባቴ የቀብር ስነ ስርዓት ወቅት የፊፋው ፕሬዝዳንት ብዙ ሀገሮች ላይ ስቴዲየሞችን በፔሌ ስም ለመሰየም እንደሚፈልጉ ነግረውኝ ነበረ። ይህ ጥሩ ይመስለኛል። ነገር ግን የአባቴ ዝና በስቴዲየም ስም ብቻ በመሰየም የሚገታ አይደለም። ዘረኝነትን ለማጥፋት ለሚደረገው ንቅናቄም ቢውል ምን ያህል አቅም እንደሚኖረው አቃለው። ስለዚህ ዘረኝነትን ለመዋጋት አሁን ትክክለኛው ጊዜ ነው። የሪያል ማድሪዱ ተጫዋች ቪንሺየስ ላይም የደረሰው ጥቃት አባቴ ላይ ከደረሰው ጥቃት ያልተናነሰ ነው። አሁንም ድረስ ህመሙ ይሰማኛል። ከጎንህ ነኝ። የአባቴን ስምና ዝና ተጠቅሜ እኔም ማድረግ የምችለውን ነገር ሁሉ አደርጋለሁ ስትል ነው የተደመጠችው። ከዚህ ተጫዋች የዘረኝነት ሰለባ ከሆነ በኋላ እንግዲህ ትልልቅ ውሳኔዎች እየተወሰኑ ይገኛሉ። 6 የቫር ዳኞችም ከስራ መታገዳቸውን የስፔን እግር ኳስ ፌዴሬሽን አስታውቋል። ከታገዱት መካከል ደግሞ የመሃል ሜዳ ጨዋታውን ሲቆጣጠሩ የነበሩ ቫር ላይ የነበሩት ትልቁ ዳኛም አንዱ ናቸው። ቪንሺየስ ላይ የደረሰውን የዘረኝነት ጥቃት አይተው ነበረ። ግን ለቦርዱ ጨዋታውን ለሚገመግመው ቦርድ ባለማቅረባቸው ይሄ ዳኛና ሌሎች 5 ዳኞች በአጠቃላይ 6 ዳኞች ከስራቸው እንዲታገዱ ነው እንግዲህ የስፔን ፖሊስ ያስተላለፈው። በዚህም ምክንያት እንግዲህ በርካታ ጨዋታዎች እንዲያልፋቸውና የክስ ሂደታቸውን እንዲቀጥሉ ነው ያደረገው። ቫሌንሺያም በተመሳሳይ ቅጣት ተላልፎበታል። የስፔን ፖሊስ ባሳለፍነው እሁድ በላሊጋው ላይ ቫሌንሺያ በሜዳው ሪያል ማድሪድን አስተናግዶ ነበረ። 1-0 በረታበት ጨዋታ ላይ ነው እንግዲህ ይሄ እጅግ አሳፋሪው የቆዳ ቀለምን መሰረት ያደረገ የዘር መድሎ ተጫዋቹ ላይ የደረሰው። በዚህም ምክንያት 5 ጨዋታዎችን በደቡባዊ የስቴዲየሙ መቀመጫ ክፍል ባዶ ሆኖ የቫሌንሺያ የእግር ኳስ ክለብ እንዲጫወት አድርጓል። ይህንን የዘረኝነት ጥቃት የሰነዘሩት የእሱ ደጋፊዎች በመሆናቸው አንዱ የስቴዲየም ክፍል ባዶ እንዲሆን ነው እንግዲህ የተደረገው። ከዚህም ባሻገር 45,000 ዩሮ ቅጣት ተላልፎበታል። ይህንን ማድረግ ይጠበቅበታል ተብሏል። በክሱ ሂደት ላይ ተቃውሞ ካለው ግን ይግባኝ ማለት መብቱ እንደሚጠበቅለት ነው የተነገረው። ከዘረኝነት ጥቃቱ ወጣ ስንል ደግሞ የክሪስቲያኖ ሮናልዶን አዲስ ሪከርድ እንመለከታለን። በሳውዲ ሊግ ጨዋታ ላይ አልናስር አልሸባብን 3-2 ባሸነፈበት ጨዋታ ላይ ፖርቹጋላዊ ኮከብ ክሪስቲያኖ ሮናልዶ የመጨረሻዋንና 3 ነጥብን ያስገኘችዋን ጎል ማስቆጠር ችሏል። በዚህም ክሪስቲያኖ ሮናልዶ በውድድር ዓመቱ ባደረጋቸው ጨዋታዎች ላይ 18 ጎሎችን ማስቆጠር ችሏል። ይህንንም ተከትሎ ክሪስቲያኖ ሮናልዶ በ17 ተከታታይ የውድድር ዘመናት ከ15 በላይ ጎሎችን ማስቆጠር ችሏል። በአጠቃላይ በእግር ኳስ ህይወቱ 837 ጎሎችን በማስቆጠል ሪከርድንም ማስመዝገብ ችሏል። ክሪስቲያኖ ሮናልዶ በእግር ኳስ ህይወቱ 180 ግጥሚያዎች ላይ ጎል አስቆጥሯል። በዚህም ደግሞ አዲስ የዓለም ክብረ ወሰንን መጨበጥ ችሏል። ክሪስቲያኖ ሮናልዶ አሁን ላይ በዝና ላይ ዝና፣ በክብር ላይ ክብር እያስመዘገበ የሚገኝ ተጫዋች ነው። በዚህም ምክንያት ብዙዎች ደስታቸውን እየገለጡ ነው የሚገኙት። አሁን ደግሞ ወደ ታይላንድ እናመራለን።
ሁለቱ የታይላንድ ተጫዋቾች የስድስት ወራት ቅጣት ተላልፎባቸዋል። በደቡብ ኤዥያ የፍጻሜ ጨዋታ ላይ በካምቦዲያ ባሳለፍነው ሳምንት ኢንዶኔዥያን የገጠመችው ታይላንድ በተጨማሪ ሰዓት ጎሎችን ማስቆጠር ችላለች። በዚህ ጊዜ ደግሞ ሁለቱ የታይላንድ ተጫዋቾች ላይ የስድስት ወራት የእግር ኳስ እገዳ ቅጣት ተላልፎባቸዋል። ግጭቱ የተነሳው ታይላንድ በባከነ ሰዓት የአቻነት ጎል ካስቆጠረች በኋላ ነበረ። በተጨማሪው ሰዓት የጨዋታ ክፍለ ጊዜ ኢንዶኔዥያ በድጋሜ 3-2 መሪ እንድትሆን አደረጋት። የታይላንድ የግብ ጠባቂዎች አሰልጣኝና ሁለት የቡድኑ ኃላፊዎች ደግሞ በበኩላቸው 1 ዓመት ቅጣት ተላልፎባቸዋል። ይህንን ያደረጉት በእለቱ አምባ ጓሮ በመፍጠራቸው የኳሱን የጨዋታውን ድባብ ፍጹም በሆነ ሁኔታ በመቀየራቸው በመሆኑ ይሄ ቅጣት ተላልፎባቸዋል ነው የተባለው። ሌላኛውን መረጃችንን እናጋራቸዋለን። ሌላኛው መረጃችን የማንቸስተር ሲቲ የፓሪስ ሴንት ጀርሜኑን አማካኝ ማርኮ ቫሬቲን ለማዘዋወር ፍላጎት እንዳላቸው ገልጸዋል። የፓሪስ ሴንት ጀርሜን አማካኝ ማርኮ ቬራቲ በክረምቱ ክለቡን እንደሚለቅ የተነገረ ሲሆን ከማንቸስተር ጋር ስሙ በስፋት ተያይዞ ይገኛል። ጣሊያናዊው ኢንተርናሽናል በፓሪሱ ኃያል ክለብ ከ11 ዓመታት ቆይታ በኋላ ክለቡን በ2023 የውድድር ዓመት መጠነኛ ትርምስ በመፈጠሩ ምክንያት ከፍተኛ ትችት ሲሰነዘርበት ቆይቶ ነበረ። አሁን ደግሞ ከናካቴውም ክለቡን ሊለቅ ይችላል የሚለው መረጃ በብዙ የስፖርት ቤተሰቦች ዘንድ እየተናፈሰ ነው የሚገኘው። አሁን አጫጭር ወደ ሆኑት ስፖርታዊ መረጃዎቻችን እናልፋለን። ባየር ሙኒክን አስቀድመናል። ባየር ሙኒክ የዌስትሃም ዩናይትዱን እንግሊዛዊውን አማካኝ ዴክላን ራምስን ፈላጊ በመሆኑ የአርሴናል ተፈካካሪ ሆኖ ብቅ ማለቱን ስካይ ስፖርት ከጀርመን ዘግበዋል። ስለ ማንቸስተር ዩናይትድ እንገራቸው። ማንቸስተር ዩናይትድ ብራዚላዊውን የፓሪስ ሴንት ጀርሜኑን ኮከብ የ31 ዓመቱን ኔይማር ለማስፈረም ንግግር መጀመሩን የፈረንሳይ የወሬ ምንጭ እየዘገበ ይገኛል። ስለ ባርሴሎናስ አንነግራችሁም፣ እንነግራችኋለን። ባርሴሎና የፕሪምየር ሊግ ተሳታፊ ክለብ የሆነውን ወልቭስ ሃምፕተንን ፖርቹጋላዊውን አማካኝ የ26 ዓመቱን ሩቢን ኔቪስን የማስፈረም ፍላጎት እንዳለው እየተነገረ ነው የሚገኘው። ስዊዘርላንዳዊውን የአርሴናል አማካኝ ግራኒት ዣካን ቀጣይ የሰሜን ለንደን ክለብ ቆይታውን ከፕሪምየር ሊጉ የመጨረሻ ቀን መርሃ ግብር በፊት ለማሳወቅ መዘጋጀቱን ገልጿል። እቀጥላለሁ ወይንም አልቀጥልም የሚለውን እቅጩን በዚህ ዕለት ይገልጻል ተብሏል። ስለ ኤሲ ሚላን መረጃ እናጋራችሁ። ኤሲ ሚላን የአርሴናል ንብረት የሆነውን በውሰት ውል እየተጫወተ በሚገኘው ክለብ ሬም አስደናቂ የውድድር ዘመን እያሳለፈ የሚገኘውን የ21 ዓመት አሜሪካዊውን አጥቂ ሎረንስን በክረምቱ የዝውውር መስኮት ቀዳሚ የግዢ ፍላጎት አድርጎ መቅረቡ እየተነገረ ይገኛል። ስለ ማንቸስተር ዩናይትድ አንድ የዝውውር መረጃ አጋርተናችሁ የዕለቱ መረጃዎቻችንን እናብቃ። ማንቸስተር ዩናይትድ በፈረንሳዊው አጥቂ አንቶኒዮ ማርሴል ላይ ያለው ትዕግስት እያበቃ መሄዱን ተከትሎ የ27 ዓመቱን ተጫዋች በክረምቱ የዝውውር መስኮት ለመልቀቅ ስለመዘጋጀቱ ተሰምቷል። የዕለቱ መረጃዎች እኚሁ ናቸው። መልካም ቀን።